በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ስትልን የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። እንኳን ለ2015 ዓመተ ምህረት በዓለ ቅዱስ መስቀል በሰላም በጤና ተጠብቆ ፈጣሪያችን አደረሰን አደረሳችሁ። የዛሬውን የቅዱስ መስቀል በዓል ምክንያት በማድረግ ያዘጋጀነውን መርሃ ግብራችንን ወንድማችን ዘማሪ ሀብታሙ ሽፈራው በዓሉን የተመለከተ ዝማሬ በማስቀደም ጀምረናል። እርግጥ ዝማሬው አልተጠናቀቀም፣ ወደ ኋላ ላይ ቆየት ብለን እንመለስበታለን። በሀገር ውስጥና ከሀገር ውጭ ሆናችሁ መርሃ ግብራችንን የምትከታተሉ ምዕመናን እንኳን ለመስቀል በዓል አደረሳችሁ እያልን በዓሉ የሰላም የጤና እንዲሆንልን እየተመኘን የዛሬውን መርሃ ግብራችን እየመራን አብረናችሁ የምንቆየው አባታችን ቀሲስ ዮሴፍ ይኩኖ አምላክ እና እኔ ሜሮን በጋራ በመሆን ነው። እንግዲህ ቀሲስ፣ ወደ ዝማሪያችን ከመመለሳችን በፊት ቅድመ ስቅለተ ክርስቶስ መስቀል እንዴት ይታወቃል? በተለይ የነገረ መለኮት ሊቃውንት መስቀል በዓለመ መላእክት ይታወቃል ይላሉ። ስለዚህ እስኪ አንዳንድ ነገሮችን አንስተን ብንወያይ። መልካም እህቴ፣ መልካም ጥሩ ጥያቄ ነው። እንግዲህ ከጌታችን በመስቀል ላይ መሰቀል አስቀድሞ መስቀል አንቺም እንዳልሽው ሊቃውንት አባቶቻችን መምህራን በዓለመ መላእክት ሁሉ መስቀል እንደነበረ እንዳለ ይገልጻሉ። እንግዲህ በዓለመ መላእክት ብለን ስንል በሶስቱ ዓለመ መላእክት ኢዮር፣ ራማ፣ ኤረር ያሉ የእግዚአብሔርን የዙፋኑን ከበው 24 ሰዓት መንበሩን የሚያጥኑ እነዚህ ሁሉ ስድስት ክንፎች አሏቸው። በክንፎቻቸው አማካይነት ሁለት ክንፎቻቸውን በፊታቸው ላይ አድርገው ሁለት ክንፎቻቸውን በእግሮቻቸው ላይ አኑረው ቀሪ ሁለት ክንፎቻቸውን ግራና ቀኝ ተዘርግተው ቅዱስ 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 እያሉ እግዚአብሔርን ያለማቋረጥ ያመሰግኑታል። እንግዲህ ከዚህ ላይ ሁለት ጉዳዮችን መረዳት አለብን። አንደኛው ያለመለወጥ ቃሉ አንድ ቃል ሆኖ ሶስት ጊዜ
በነቢዩ ኢሳይያስ መጽሐፍ ላይ ይሄ ተጽፏል። ምዕራፍ 6 ላይ ቅዱስ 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 ይያሉ እግዚአብሔርን ያመሰግኑታል ይላል። እንግዲህ ቃሉ አንድ መሆኑ የእግዚአብሔርን አንድነት ያስረዳል። ሶስት ጊዜ መጠቀሱ ደግሞ እግዚአብሔር በአካል በአካለ ግብርና በስም ሶስት መሆኑን እንዲሁ የኩነት ሶስትነት እንዳለው የሚያስረዳ መሆኑን ይገልጽልናል። ከዚህ በተጨማሪ ደግሞ እንግዲህ ቅዱስ ቤተክርስቲያን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብላ በቅዳሴዋ ጊዜ ከፍ ባለ ድምጽ ፈጣሪዋን የምታመሰግንበት የምስጋና ቃል በሰማይ ቅዱሳን መላእክት የሚያመሰግኑት የምስጋና ቃል መሆኑን እና ይህም ደግሞ ስርዓተ ሰማይ ተሰርዓ በምድር ተብሎ የተነገረው ቃል የተፈጸመበት መሆኑን እንረዳለን። በመጀመሪያ ደረጃ ይሄ ምን ማለት ነው? በሰማይ ያለው ስርዓተ አምልኮ ወይም አምልኮተ እግዚአብሔር በምድር ባለች ቤተክርስቲያን ውስጥ ተሰራ ወይም ተፈጸመ ማለት ነው። እንግዲህ ቅዱስ ቤተክርስቲያን ምን ያህል ሰማያዊት ቤት መሆኗን ክቡር ዳዊት በመዝሙር 117 ላይ ይህች የሰማይ ደጅ ናት ጻድቃንም በውስጧ ይገባሉ ብሎ የተናገረላት መሆኑን ልንረዳ ያስፈልገናል። በዚህ ውስጥ ሌላ ሁለተኛው ነገር እዚህ ላይ ልንመለከተው ወይም ልንረዳው የሚገባን ነገር ምንድነው? ነገረ መስቀል በዓለመ መላእክት መታወቁን ነው። ቅዱሳን መላእክት በሁለት ክንፋቸውን ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው ሁለት ክንፎቻቸውን ግራና ቀኝ ተዘርግተው ቅዱስ ይያሉ ሲያመሰግኑ የመስቀል ቅርጽ ይሰራሉ ማለት ነው። ስለዚህ ነገረ መስቀሉ በዓለመ መላእክት ነበር ማለታቸው ሊቃውንት መምህራን አባቶቻችን በዚህ የተነሳ ነው። በነገራችን ላይ አሁን የተናገርነው በትንቢተ ኢሳይያስ በምዕራፍ 6 ላይ እንዲሁ በራእየ ዮሐንስ ምዕራፍ 4 እና ምዕራፍ 8 ላይ በስፋት ተገልጾ ይገኛል ማለት ነው። እንግዲህ ቅድመ ስቅለተ ክርስቶስ በዓለመ መላእክት ብለን ስንል ይሄን ማለታችን ነው። በኋላ ላይ በየዝግጅቶቻችን ጣልቃ እየመጣን በእንደዚህ አይነት ጉዳዮች ላይ ስለምንነጋገር ጌታችን በመስቀል ላይ ከመሰቀሉ አስቀድሞ የነበረው ገጽታ ምን ይመስል ነበር የሚለውን እያነሳን ለአድማጮቻችን እናቀርባለን። መልካም ቀሲስ ቃልዎትን ያሰማልን በርሜ በጤና ይጠብቅልን አሜን። አሁን ወደ ዝማሬው እንሄዳለን። መልካም ወንድማችን ዘማሪ ሀብታሙ ሽፈራው ከደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የመካሃደና ግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ተከታዩን ዝማሬ ያቀርብልናል። ተከታትለን ተመልሰናል። ለወንድማችን ዝማሬ መላእክትን ያሰማልን። እንግዲህ ቀሲስ የዛሬው መርሃ ግብራችን ምን ዝግጅቶችን እንደያዘ ለአድማጮቻችን ባጭሩ ብናስተዋውቅ መልካም ነው። ጥሩ ብለሻል እህቴ ሜሮን። እንግዲህ የዛሬው ዝግጅታችንን የምናቀርበው በአዲስ አበባ ሀገረ ስብከት ከሚገኙ አብያተ ክርስቲያናት በአንዱ ይኸውም
በደብረ እንቁ ቅድስት ልደታ ለማርያም ቤተክርስቲያን የመሰረተ ህይወት ሰንበት ትምህርት ቤት ጋር በመተባበር ነው። የዚህ ሰንበት ትምህርት ቤት አባላት የበዓል መርሃ ግብሩን በጋራ እንድናዘጋጅ ባቀረብንላቸው ጥያቄ መሰረት ጥያቄያችንን ተቀብለው ሙሉ ዝግጅቶችን በማዘጋጀት ስለተባበሩ በእውነት እግዚአብሔር አምላካችን ለአባላቱ ረጅም እድሜ ሰፊ ዘመናትን ይስጥልን እንላለን። እንግዲህ ከዚህ ሰንበት ትምህርት ቤት ጋር በመሆን ነው የዛሬውን መርሃ ግብራችንን የምናቀርበው። በመርሃ ግብራችን ውስጥ ዝማሪያት፣ ትረካ፣ መጣጥፎች እንዲሁም የበዓል ልዩ እንግዳ የመርሃ ግብራችን አካላት የሆኑ ዝግጅቶች ናቸው። በነገራችን ላይ የደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ከቀበና ወንዝ ባሻገር ከኮከበ ጽባ ትምህርት ቤት ከፍታ ላይ የሚገኝ ቤተ ክርስቲያን ነው። አዎ ቀሲስ፣ በነገራችን ላይ በየአመቱ መስከረም 17 የሚከበረው የመስቀል በዓል በተራራማዋ በደብረ እንቁ ልደታ ለማርያም ቤተ ክርስቲያን በደማቁ ሁኔታ ይከበራል። በዚያም በደብረ እንቁ ልደታ ለማርያም ቤተ ክርስቲያን የመስቀለ ኢየሱስ ታቦተ ሕጉ ወጥቶ ምእመናንን ይባርካል እና የዛ ቦታ በረከት ይደርብን እያልን ቀሲስ እንዳሉት ከደብረ እንቁ ልደታ ለማርያም ቤተ ክርስቲያን መሰረተ ሕይወት ሰንበት ትምህርት ቤት ተማሪዎች ጋር በመተባበር የዛሬውን መርሃ ግብር ወደ እናንተ እናደርሳለን። ጥሩ እንግዲህ እቴ ሜሮን፣ አስቀድመን የምናቀርበው ከሰንበት ትምህርት ቤቱ ልዩ ልዩ ዝግጅቶች የትኛውን ነው? የመጀመሪያው ዝግጅታችን ግጥም ሲሆን መስቀልና ኢትዮጵያ የተሰኘው ግጥም ወንድማችን ዲያቆን ቅዱስ አረጋዊ ከደብረ እንቁ ልደታ ለማርያም መሰረተ ሕይወት ሰንበት ትምህርት ቤት ያቀርብልናል። መልካም፣ ወደ ግጥሙ እንሻገር። መስቀሉን ተሸክመን በእምነት እንራመድ። ደስ ኢትዮጵያና መስቀል በደልን ብንፈጽም ኃጢአታችን ታይቶ መደበቅ ብንሻ በደላችን በስቶ ብንርቅ ከጌታ ልቦናችን ፈርቶ መኖርን ብንመርጥ ከአምላካችን ሸሽቶ አወጣን ስራችን ከገነት ጎትቶ ጌታችን ሳይረሳ ልጆቹን አስታውሶ ከሰማይ ዙፋኑ መጣልን ገስግሶ በተግባር ሊገለጽ የተባለው ሁሉ ያለ ጥፋት እጁ በግፍ ተሰቀሉ ያለ ምንም ስህተት ቀራንዮ ዋሉ። የምህረትም ጥሪ ለዓለም ደረሰ ስለ ጠፉት በጎች ደሙን አፈሰሰ በዳዮችን ሁሉ እንዲሁ ታገሰ የሰይጣን አሰራር በስሙ ፈረሰ የሲኦል ደጆች በኃይሉ ተጣሰ ወርቆ የነበረው አዳምም ተካሰ በመስቀሉም ጌታ በሁሉም ነገሰ። ድህነትና ፍቅርን በመስቀሉ ሰራ ጨለመውም ጠፍቶ ብርሃን ስለበራ ለዓለም እንዲደርስ የነጻነት ጮራ መስቀሉን ለማጥፋት አይሁዶች በጋራ ሞቱንም ደግሰው መስቀሉን ሊያጠፉ ከሐሰት ስራቸው ምንም አላረፉ። የኋላ የኋላ እሌኒ ንግሥቷ ስላየች በዓይኗ ሰምሮላት ስለቷ መስቀሉን ፈልጋ ተነሳች ከቤቷ። የአምላክን ፍቃድ ታከለበትና እሌኒን ለመርዳት ኪራኮስ መጣና
መፈለግ ጀመሩ ባንድነት ሆኖና የድነትን አርማ መስቀሉን ለማግኘት የምስራይ ዜና ለዓለም ለማሰማት የልፋትን ዋጋ ባይናቸው ለማየት ቁፋሮ ጀመሩ በጭስ በመመራት ከብዙ ልፋት ጋር መስቀሉ ተገኘ የደስታም ዜና በዓለም ተናኘ እንዲህ ያለ ቀናቶች ነጎዱ ይገለጥም ጀመር ያምላክ ፍቃዱ ከጥንትም ጀምሮ በርሱ በመጽናቷ ስለነበር ጌታ መሪና ህይወቷ መስቀሉን አውጥታ ታኖር ዘንድ ከቤቷ ሰጣት ለኢትዮጵያ እግዚአብሔር አባቷ በአጼ ዳዊት ጊዜ በንግስና ዘመን ቢታጣ አንድ ሀገር ለመስቀል የሚሆን መስቀሉ መጣልን ታስቦ አልቀረ ህይወታችን ቀና መንገዱም ሰመረ በአገራችን ሁሉ ጌታችን ከበረ ዳቢሎስ ተጣለ በጣምም አፈረ በልብስና ባንገት መያዝ ተጀመረ ደመራውን ባገር ሁሉ ተከበረ ፍቅሩን አስተውሶ በልቡ አኖረ ሁሉም ተዋደደ በፍቅር ተስማማ መስቀሉን አነሳ ሁሉም ባንድ አላማ የመዳን ምህረት የሆነው መስቀሉ ከኢትዮጵያ ጋራ ቃልን ተማማሉ በሐሴት በደስታ ባንድነት ሊኖሩ ለዓለም ሊያሳዩ ወንጌልን ሊያበሩ ኢትዮጵያና መስቀል ቃል ኪዳን አሰሩ ወንድማችን ቃልዮትን ያሰማልን በእድሜ በጤና ይጠብቅልን። እንግዲህ ቀሲስ ቀጣዩ ዝግጅታችን ምንድነው? ቀጣዩ ዝግጅታችን የሚሆነው ዝማሬ ነው። ዝንቱ መስቀል ይያሉ የመሰረተ ህይወት ሰንበት ትምህርት ቤት መዘምራን ዝማሬ ያቀርቡልናል። ይሄንኑ ዝማሬ ተከትሎ ትረካ ይቀርብልናል። መስቀል በሚል ርዕስ የተዘጋጀ ትረካ ሰንበት ትምህርት ቤቱ መዘምራን የሚያቀርቡትን ዝማሬ ተከትሎ ለአድማጮቻችን እናቀርባለን። እንግዲህ ቀሲስ እንዳሉት በቀጣይ የምናቀርበው መስቀል የተሰኘው ትረካ ሲሆን ትረካውን ያዘጋጁልን ዲያቆን ዛማኑኤል አሸኔና ናትናኤል ካላዩ ሲሆኑ በትረካው ላይ የተሳተፉት በእምነት አብዱል ከሪም እንደ ንግስት ሌኒ፣ ዲያቆን ቅዱስ አረጋዊ እንደ ኪራኮስ፣ ዲያቆን ሳለ ሚካኤል እንደ አሚኖስ እንዲሁም በትረካው ዲያቆን ኃይሌ ነው። መልካም። እንግዲህ በዝግጅቱ የተሳተፉትን ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን ይላል። ዝማሬውን ተከትሎ ይሄው የትረካ ዝግጅት ይደመጣል። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። Thank you.
እናታችን ቅድስት ሌኒ ስለ ቅዱስ ጸ መስቀሉ በመጸልይበት ጊዜ በዚያን ሰዓት ልዑል እግዚአብሔር የንግስት ሌኒን ጸሎቷን ልመናዋን የምልጃዋን ቃል ሰምቶ ስሙ ገብርኤል የተባለ ብርሃናዊ ባለሟል መልአኩን ወደ እርሷ ላከላት። እርሱም መጥቶ በግልጽ ያየችው በፊቷ ቆመ። ንግስት ሌኒም ይህንን መልአክ ባየችውና በተመለከተችው ጊዜ እጅግ ፈርታ ደነገጠች፣ ፈጽሞም ተንቀጠቀጠች። መልአኩም እንዲህ አላት፣ ሌኒ ሆይ አትፍሪ፣ አትደንግጪም። እኔ ላጠፋሽ የመጣሁ አይደለም፣ ላድንሽ ልብሽንም ደስ ላሰኝ ነው እንጂ።
አላት። ሌኒም ጌታዬ ሆይ አንተ ማን ነህ? አለችው። እርሱም እንዲህ አላት፣ አካላዊ ቃል ከእርሷ እንዲወለድ በሁለት ወገን ድንግል የምትሆን ማርያምን የምስራች የነገርኳት ገብርኤል ነኝ አላት። እሌኒም እግዚአብሔር መልአክ እንደሆነ ባወቀችና በተረዳች ጊዜ እንዲህ አለችው፣ የእግዚአብሔር መልአክ ሆይ ስለ ክርስቶስ መስቀል ንገረኝ። ይህንንም በእግዚአብሔር ልጅ ደም የከበረ ዕፀ መስቀሉን ስለ ክብሩና ስለ ልዕልናው ተመቅኝተው ክፎች አይሁድ የቀበሩትንና የደፈኑበትን ቦታውን አሳየኝ አለችው። ያ መልአክም ንግሥት እሌኒን መልሶ የጌታ የክርስቶስ መስቀል ነገር እጹብ ድንቅ ነው። ወልድ በአባቱ ቅፍ ወይም ሪና በሥልጣን በልዕልና እያለ በዚህ አንቺ በምትጠይቂ መስቀል ላይ ተሰቅሎ የመልአከ ሞት የዲያብሎስን ሥልጣን አጠፋ። መልአከ ሞት ዲያብሎስም ሊቋቋመውና ወደ እርሱ ሊተላለፍ አይቻለውምና አላት። የክብር ባለቤት ጌታችን ፈጣሪያችን ኢየሱስ ክርስቶስ የተተቀለበት የከበረ ዕፀ መስቀሉ ነገር እኛ የመላእክት አንድነት ማኅበር መርምሮ መረዳትና ድርሳኑን ማወቅ ተስኖናል ብሎ መለሰላት። ንግሥት እሌኒም መልአኩን ሥልጣኑንና ችሎታውን ትነግረኝ ዘንድ የምትፈራ ከሆነ ክፎች አይሁድ የክርስቶስን መስቀል የቀበሩበትን ቦታ አሳየ አለችው። የመላእክት አለቃ ቅዱስ ገብርኤልም ለንግሥት እሌኒ መልሶ እንዲህ አላት፣ የጌታ የክርስቶስ መስቀል ክፎች አይሁድ የቀበሩበትና የደፈኑበትን ቦታ ነግረሽ ዘንድ የተቀበረበትንም ቦታ አሳይሽ ዘንድ ከፈጣሪ ከእግዚአብሔር ዘንድ አልታዘዝኩም። ስለዚህ ክፎች አይሁድ የቀበሩበትንና የደፈኑበትን ቦታ እኔ አልነግርሽም፣ አላሳይሽም፣ አልገልጥልሽምም። ነገር ግን እኒያ አይሁድ ያመጧቸው ስማቸው ኪራኮስና አሚኖስ የሚባል አንቺ ያሰርሻቸው ሁለት አረጋውያን ከመጀመሪያ እስከ መጨረሻው ድረስ እነርሱ ያውቃሉ። እስከሚነግሩሽ ድረስ አጽንተሽ መርመሪያቸው፣ ይነግሩሻል አላት። ይህንንም ነገር ለንግሥት እሌኒ ከነገራት በኋላ ያ ከልዑል እግዚአብሔር ዘንድ የተላከ ብርሃናዊ መልአክ አልፎ ሄደ፣ ከእርሷም ተሰውሮ ወደ ሰማይ አረገ። ከዚህ በኋላ ንግሥት እሌኒ እነዚህን ያሰረቻቸውን አረጋውያን ያመጧቸው ዘንድ ወታደሮቿን አዘዘች። ወታደሮቿም ኪራኮስንና አሚኖስን ሁለቱን አረጋውያን አምጥተው በፊቱ አቆሟቸው። ንግሥት እሌኒም ባየቻቸው ጊዜ እንዲህ ስትል ጠየቀቻቸው፣ መረመረቻቸውም። አባቶቹ ይሁን አሁን ወደዚህ እንድትመጡ ያደረግኩበት ዋናው ምክንያት አባቶቻችሁ ወዴት እንደቀበሩት ስለ ጌታ ክርስቶስ መስቀል እንድትነግሩኝ ነው። እመቤታችን ሆይ ስለ ጌታ ክርስቶስ ዕፀ መስቀል እኛ ምንም አናውቅም። አባቶቻችን ክርስቶስንም ቢሆን አልሰቀሉ፣ መስቀልንም በምድር ውስጥ አልቀበሩ። የጌታ የክርስቶስ መስቀል የተቀበረበትን ታውቃላችሁ? ንግሥት ሆይ ስለምትጠይቂኝ ሰውም ሆነ መስቀል እኛ በፍጹም አናውቅም። አባቶች የቀበሩትን እንዴት ነው ልጆች አያውቁም? አሁኑኑ ወስዳችሁ ሰሩልኝ። ለተወሰኑ ጊዜያት ምንም ምግብና መጠጥ እንዳይቀምሱ አደረገች። ረሃብና ጥሙ በጸናባቸው ጊዜ እነዛ አላውያን ወደ ንግሥት እሌኒ መጡ። ንግሥት ሆይ በረሃብና በጥም እጅግ ተሰቃይተናልና ነፍሳችን ከሥጋችን ሳትለይ እህልና ውሃ ስጭን። እኛም አባቶቻችን የጌታ ክርስቶስን መስቀል ወዴት እንደቀበሩት ፈጥነን ነግርሽ ዘንድ ንግሥት እሌኒም እህልና ውሃ ይሰጧቸው ዘንድ አገልጋዮቿን አዘዘቻቸው። አገልጋዮቿም ንግሥታቸው እንዳዘዘቻቸው የሚበሉትንና የሚጠጡትን ሰጧቸው። በልተውም ከጠገቡ በኋላ እሺ አሁን የጌታ የክርስቶስን ዕፀ መስቀል አባቶቻችሁ የት እንደቀበሩት ንገሩ። እኛ ስለምትዩ መስቀል ምንም አናውቅም። አባቶቻችንም በምድር ውስጥ መስቀል አልቀበሩም። እጆቻቸውና እግሮቻቸውን በሰንሰለት ሰሯቸው፣ በጨለማ ቤት አኑሯቸው፣ በረሃብና በጥም እንደ ቀድሞ በደንብ አስጨንቋቸው። ጭፍሮቹም ንግሥት እሌኒ እንዳዘዘቻቸው ይህን በእነርሱ ላይ አደረጉ። እነርሱም በረሃብና በውሃ ጥም እጅግ ተሰቃዩ።
ሁለተኛም ንግስት ሌኒን እንዲህ አሏት። እመቤታችን ሆይ እንነግርሽ ዘንድ ጥቂት ውሃ ስጭን አሏት። እርሷም የጌታ ክርስቶስ መስቀል የተቀበረበትን አስቀድማችሁ ሳትነግሩኝ ምንም አልሰጣችሁ አለቻቸው። እሊህም አረጋውያን ኪራኮስና አሚኖስ በጨለማ ቤት ውስጥ ታስረው እጅግ በተጨነቁ ጊዜ ለንግሥት ጭፍሮች እንዲህ አሏቸው። በዚህ መከራና ስቃይ ነፍሳችን ከስጋችን ሳትለይ ከዚህ ጨለማ ቤት አውጥታችሁ ወደ ንግሥታችሁ አድርሱን አሏቸው። ጭፍሮቹም በዚያ ጊዜ በአልጋ ተሸክመው ወደ ንግሥት ሌኒ አደረሷቸው። እመቤታችን ሆይ እንነግርሽ ዘንድ ስሚን አሏት። በዚያ ወራት እኛ ታናናሾች ሳለን የአባቶቻችን አባቶቻቸው ሲናገሩ እነሱ ጌታ ኢየሱስ የሰቀሉበት ቦታ ስሙ ቀራንዮ ነው፣ ይኸውም ገቦታ በሚባል በጎለጎታ ቀበሩትና በሦስተኛው ቀን ተነሳ። ጌታ ኢየሱስም የቀበሩበት ቦታ ገቦታ በሚባለው ይኸውም ጎለጎታ ነው። የከበረ መስቀሉን አባቶቻችን በዚያ ቀበሩት ሲሉ ሰማን አሏት። ዳግመኛም ኪራኮስ ንግሥት ሌኒን እንዲህ አላት። የከበረ የክርስቶስን መስቀል አይሁድ ከቀበሩት በኋላ የኢየሩሳሌም ሰዎች ሁሉም ሕዝቡ፣ ታላቁም ታናሹም ቤታቸውን የሚጠርጉትን ሁሉ የቤታቸውን ጥራኪ ጉድፋቸውን በጌታ በኢየሱስ ክርስቶስ መቃብር ዕፀ መስቀሉን በቀበሩበት በጎለጎታ በሚባለው ወስደው በዚያ እንዲጥሉ አዘዟቸው። የጌታ ክርስቶስ መስቀል ከተቀበረ ምን ያህል ዓመት ይሆነዋል? እመቤቴ ወይ አንቺ ወደዚች እስከደረስሽበት ጊዜ 300 ዓመት ሆነው። ሰዎችም ሁሉ በላዩ የሚጥሉት ጉድፋቸውን ታላቅ ኮረብታ እስኪሆን ድረስ የኢየሩሳሌም ሰዎች ሁሉ የሚጥሉት ጉድፍ በሰው ክንድ 500 ያህል ከፍ ከፍ አለ። እመቤቴ ሆይ የጌታ ክርስቶስ የመስቀሉ ነገር እንዲህ ነው። ንግሥት ሌኒም የጌታ ክርስቶስን መስቀል የተቀበረበትን በሰማች ጊዜ እጅግ ደስ አላት። በብዛትም በመደሰት እንደምቦሳ ዘለለች። ዐይኖቿንም ወደ ላይ ወደ ሰማይ አቀናች። ደረቷንም እየደቃች እንዲህ ስትል ወደ እግዚአብሔር ማለደች። አቤቱ የሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ ሆይ የደከመችና ያዘነች የተከበበች ባሪያህን እርዳት። ፈጽሞ የከበረ መስቀልህንም ግለጥልኝ። እኔ ከሩቅ አገር የከበረ መስቀልህን ለመፈለግ መጥቻለሁና፣ ጌታዬ ኢየሱስ ክርስቶስ ሆይ ለሚጠሉኝ ጠላቶቼና አጋንንት አንተን ለሰቀሉ ፈጽሞ የከበረ መስቀልህንም ለቀበሩ አመፀኞች አይሁድ መሳለቂያና መዛበች አታድርገኝ ብላ ጸለየች። እንዲህም ወደ ልዑል እግዚአብሔር ስትጸልይና ስትለምን ወዲያውኑ በከበረ ደሜ የከበረ መስቀሌ በመንግሥትሽ ወራት እሌኒ ሆይ ይገኝልሻል፣ ይገኝልሻል፣ ይገኝልሻል የሚል ቃል 3 ጊዜ ከሰማይ ሰማች። አገልጋይ እሌኒ ሆይ ከጥቂት ወራት በኋላ የፈለግሽውን ታገኛለሽና ፈጽሞ ደስ ይበልሽ አላት። ይህንንም ነገር ከተናገራት በኋላ ያ ቃል ዝም አለ። ከዚህም በኋላ ንግሥት እሌኒ ከእርሷ ጋር ያሉትን ሰራዊቶቿንና አገልጋዮቿን የኢየሩሳሌምም ሀገር ሰዎች ሁሉ እያንዳንዳቸውን በአንድ ሰው ሸክም መጠን አንዳንድ ሸክም የወይራ እንጨት ያመጡ ዘንድ አዘዘቻቸውና የተራራ መጠን እስከሚያክል በብዛት የወይራ እንጨቶች አመጡ። ከዚህም በኋላ ንግሥት ሌኒ ይህንን እንጨት በእሳት አቃጥሉት አለቻቸው። በመስከረም ወር 17 ቀን ብዙ ፍም እስከሆነ ድረስ አቃጠሉት። ንግሥት ሌኒም በአንድ ግመል እንጨት መጠን የሚሆን ብዙ ዕጣን አምጥታ ከእሳቱ ውስጥ ጨመረች። ጢሱም እስከ ሰማይ ወጥቶ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ሰገደ።
ከዚህም እንደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስን ዕፀ መስቀል አይሁድ ቀብረው በደፈኑበት በጎልጎታ ቦታ ላይ ተተከለ። ሁለተኛም ወደ ንግሥት እሌኒ የመጡ እሊያ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትና ባሕታውያን ዕጣን ጨመሩ። ከእርሳቸውም በሥጋ ሕይወት የመጡ አሉ፣ በአካለ ነፍስ የነበሩ የመጡ አሉ። ያን ጊዜ የዕጣናቸው ጢስ እስከ ሰባተኛው ሰማይ ወጥቶ በሥላሴ መንበር ፊት ሰገደ። ከዚያም የዕጣኑ ጢስ እንደ ቀስተ ደመና ሆኖ ተመልሶ የጌታ ክርስቶስ መስቀል አይሁድ በቀበሩበት በጎልጎታ ቦታ ተተከለ። ይህም ስሙ ኪራኮስ የሚባል አረጋዊ በማለዳ ተነስቶ ወደ ጎልጎታ ገሰገሰ። እርሱም በለመለመ እርግና ያረጀ ነውና ከአሚኖስ ጋር ለሦስተኛ ጊዜ ዕጣንን አምጥቶ ከእሳት ውስጥ ጨመረ። ኪራኮስና አሚኖስ ሁለቱ አረጋውያን የጨመሩትን የዕጣናቸውን ጢስ እንደ ቀድሞው እስከ ሰባቱ ሰማይ ወጥቶ አንድ አምላክ ወደ ሆነ ወደ አብና ወደ ወልድ ወደ መንፈስ ቅዱስ መንበር ፊት ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስን መስቀል ለአይሁድ 300 ዓመት ያህል በቀበሩበት መቃብር ላይ በጎልጎታ ተተከለ። ዕፀ መስቀል ተቀብሮ በኖረበት ንግሥት እሌኒም እሊህን ምልክቶችና እውነት የሆኑ ሥራዎችን ባየችና በተመለከተች ጊዜ ድምጿን ከፍ አድርጋ እንዲህ እያለች አመሰገነች። እውነት በእውነት የጌታ ክርስቶስ ዕፀ መስቀሉ ተገኘ። እውነት በእውነት ያለ ሐሰት የጌቴ የክርስቶስ መስቀል በላዩ የከበረ ደሙ የፈሰሰበት መስቀሉ የተቀበረበት ቦታ ይህ ነው ብላ መስቀሉን ቆፍራ መጋቢት 10 ቀን አወጣች። ዕጣናን ዘረ ሰገደ ጢስ በጎልጎታ ዕጣናን ዘረ ሰገደ ጢስ ዘደፈኑ አይሁድ ትረካውን ላቀረቡልን ወንድም እህቶቻችን ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። በቀጣይ አንድ ዝማሬ ጋብዘን ወደ በዓል እንግዳችን እንሄዳለን። ከዚያ በፊት ግን ስለ ቅዱስ መስቀል በብሉይ ኪዳን መጽሐፍ ምን ተብሏል ቀሲስ? አዎ እንግዲህ ቀደም ብለን ዓለመ መላእክት የሚለውን ስናነሳ የጠቀስነው የነቢዩ ኢሳያስ መጽሐፍ ከብሉያት መጽሐፍት ውስጥ የሚመደብ ነው። በዓለመ መላእክት የሚኖሩ ቅዱሳን መላእክት ሁሉ እግዚአብሔርን ሲያመሰግኑ ክንፎቻቸውን እንዴት እንደሚዘረጉ ስንመለከት መስቀል ቅድመ ስቅለተ ክርስቶስ በልዩ ልዩ ሁኔታ የተገለጸ መሆኑን እንረዳለን። ከነቢዩ ኢሳያስ መጽሐፍ በተጨማሪ እንግዲህ ክቡር ዳዊት በመዝሙሩ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ብሎ በ59ኛው መዝሙር ላይ ተናግሯል። እንግዲህ ከቀስት ፊት ያመልጡ ዘንድ የተባለው ከቀስት የተባለው የአጋንንት ፍላጻ ነው፣ የአጋንንት ጾር ነው። ከአጋንንት ጾር ወይም ውጊያ ይድኑ ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው የተባለው ለምእመናን እግዚአብሔርን አምነው ለሚኖሩ አማንያን ሁሉ ቅዱስ መስቀል የሚሰጥ ወይም የተሰጠ መሆኑ ይገልጻል። በመስቀል አጋንንትን እንቀጠቅጣለን፣ በመስቀል ራሳችንን እናስከብራለን፣ በመስቀል ድልን እነሳለን ማለት ነው። መስቀል የገነት መንግሥተ ሰማያት መግቢያ በር መሆኑን እየገለጸ ነው ክቡር ዳዊት። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ብሎ ትእምርት መስቀል በምልክትነት አንጻር መሰጠቱን እየተናገረ ማለት ነው። እንግዲህ እንደ ምልክት እመቤታችንን ጨምሮ መስቀል ለክርስቲያኖች ተሰጥቷል። እመቤታችንንም በተመሳሳይ ሁኔታ ነቢዩ ኢሳያስ በምዕራፍ 7 ቁጥር 13 አካባቢ ምንድን ያለው? በመጨረሻው ጊዜ እግዚአብሔር ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ እመቤታችንን በምልክትነት መስጠቱን እግዚአብሔር
ገልጦ ተናግሯል። መንፈስ ቅዱስ ገልጦለት ማለት ነው። ልክ መቤታችን ትእምርት ምልክት እንደሆነች ሁሉ መስቀልም ምልክት ነው። በመስቀል ጠላቶቻችንን አጋንንትን ድል እንደምንነሳ ክቡር ዳዊት የተናገረውን ከዚህ ላይ ይገለጻል ማለት ነው። እንግዲህ ጠላትን እንድናሳፍር ድል እንድናደግ ለጣቶቼ ሰልፍን አስተማርካቸው ብሎ ይኸው ዳዊት በመዝሙሩ ላይ ገልጦ ተናግሯል። ለጣቶቼ ሰልፍን አስተማርካቸው ማለት ውጊያን ማለት ነው። በመስቀል ጣቶቻችንን ሰድረን የአመልካች ጣታችንን ቀጥ አድርገን ሶስቱን ከመሀል ጣት አንስቶ እስከ ትንሿ ወይም እስከ ማርያም ጣትም ያሉትን ሶስቱን ጣቶቻችንን አስተብርከን ወይም አስጎንብሰን በመስቀል አንጻር ትእምርት ወይም መስቀል ምልክት ስንሰራ በዚህ በትእምርተ መስቀል አጋንንትን የምናሳፍር ኃይላቸውን የምናደክም መሆኑን ይህንን እንዲህ አድርገን እንድናሳፍር ወይም እንድናደክም እግዚአብሔር በምልክትነት ለእኛ ለምናምነው ምእመናን መስጠቱ እንረዳለን ማለት ነው። እንግዲህ እንዲህ የመሳሰሉ መገለጫዎች ስለ መስቀል ተነግሯል። አሁንም ክቡር ዳዊት በመዝሙር 131 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራም በዚያ እንሰግዳለን ብሎ ተናግሯል። እግሮቹ በሚቆሙበት ስፍራ በዚያ እንሰግዳለን ማለቱ ምንድን ነው? ክርስቶስ ለሶስት ሰዓታት ያክል በዕለተ ዓርብ ከቀኑ 6 ሰዓት እስከ 9 ሰዓት ድረስ በቅዱስ መስቀል ላይ እጅና እግሮቹ ተቸንክረው ቆይተዋል። እንግዲህ እግሮቹ በሚቆሙበት ስፍራ እንሰግዳለን ማለት በቅዱስ መስቀል ለቅዱስ መስቀል እንሰግዳለን ማለት ነው። ወረከብናሁ ውስተ ኦመ ገዳም ንበው እንከሰ ውስተ አብያትሁ ለእግዚአብሔር፣ ወደ እግዚአብሔር ወደ ማደሪያዎቹ እንገባለን። ማደሪያዎቹ የተባሉት ሁለት አካላት አሉ። አንዲቷ እመቤታችን ቅድስት ድንግል ማርያም ናት። 9 ወር ከ5 ቀን በማህፀኗ ተሸክማ ኑራለች። የእመቤታችን ማህፀን ሰማይና ምድር የማይችሉትን አምላክ ወስኖ ይዞ መቆየት ችሏል ማለት ነው። እና ማህደረ እግዚአብሔር ልክ በዳዊት መዝሙር ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ብሎ ተናግሯል። ማደሪያው ትሆን ዘንድ ወዷታል፣ ይቺ ለዘላለም ማረፊያዬ ናት ብሎ ማህደርነቷ ዘላለማዊ መሆኑ ገልጧል። ለአንድ ዓመት ለሁለት ዓመት ሳይሆን ለዘላለም የእግዚአብሔር ማደሪያ መሆኗን ገልጦ ተናግሯል። እና ቀዳሚት እና ልዕልት ማህደር ለእግዚአብሔር እመቤታችን ናት። ሌላ ማህደሩ ወይም ማደሪያው ተብሎ የተገለጸው ደግሞ መስቀል ነው። ክርስቶስ ዙፋኑን መስቀል አድርጎ 3 ሰዓታት ያክል በመስቀል ላይ ተሰቅሏል። ስለዚህ ነው ዳዊት ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራም እንሰግዳለን ብሎ የተናገረው። ስለዚህ ስለ መስቀል እኒህንና እኒህን የመሳሰሉ በርካታ ቃላት በመጽሐፍተ ብሉያት ላይ ተገልጸው እናነባለን ማለት ነው። መልካም እንግዲህ ቀሲስ ቃሎትን ያሰማልን፣ በእርሜ በጤና ይጠብቅልን። አሜን፣ ሁላችንን ይጠብቀን። እንግዲህ በቀጣይነት የምናቀርበው ግጥም ሲሆን መስቀል ኃይላችን የሚለውን ግጥም በዚያው በደብረ እንቁ ልደታ ለማርያም መሰረተ ህይወት ሰንበት ትምህርት ቤት አባል የሆነው ወንድማችን ዲያቆን ዘአማኑኤል አሸኔ ወደ እናንተ ያቀርባል። ከዚያም በማስከተል በዚያው ሰንበት ትምህርት ቤት አባል የሆኑት ወንድም እህቶቻችን መስቀል ህይወት የተሰኘውን ዝማሬ ያቀርቡልናል። እጣናን ጸረ በጎልጎታ ሰገደ ጢስ ዘጣናን ጸረ ሰገደ ጢስ የነገረ መስቀሉን መነሻ የታሪኩን መዳረሻ መርምራ ለማወቅ ብትሻ እመ ቆስጠንጢኖስ ንግሥት እሌኒ ምስጢር ሆኖ እንደተቀበረ ተደብቋት መቼ ቀረ። በባዕድ ሀገር በኢየሩሳሌም ሃይማኖቷን ደብቃ ለእውነት ተነስታ ጸንታ ታጥቃ ተራ ሰው መስላ ራሷን ንቃ መስቀሉን አስቀድማ ስትፈልግ በገጠር በከተማ ኪራኮስ እስራኤላዊው በአምላክ ቃል እያጽናናት የመስቀሉን ቦታ እየመራት ደመራውን አስደመራት። በጎልጎታ ዘጣናን ጸረ ሰገደ የዕጣኑ ጢስ ምልክት ሆኖ መስቀሉ ተገኘ ተቆፍሮ ምቀኞችን አሳፍሮ
ደዌያንን እየፈወሰ አንካሶችን እየረታ ጎባጦችን እያቀና ዕውራንን እያበራ ሙታንን እያስነሳ ዜናው ተሰማ ባለም ዙሪያ። ጥበበኞች ነን ባዮቹ የአይሁድ ካህናት ግብዞቹ፣ መጎብኘታቸውን ያላወቁ ሰላማቸውን የናቁ መዳኛቸውን የረሱ በስራቸው የረከሱ፣ መስቀሉን ቢቀብሩትም አልቻሉም ሊሰውሩት ከእሌኒ ንግሥት ሊሸሽጉት። ዜናውን ከቁስጥንጥንያ ከዚያም አልፎ በኢትዮጵያ እየተባለ ሃሌሉያ። እስኪኛም ይመርብን የመስቀሉን ቃል እንዲያድርብን በአዲስ ምስጋና በዝማሬ ደመራውን እንደምር ተሰባስበን በመስቀሉ ዙሪያ። መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። እስኪ እኛም ይመርብን የመስቀሉን ቃል እንዲያድርብን በአዲስ ምስጋና በዝማሬ ደመራውን እንደምር ተሰባስበን በመስቀሉ ዙሪያ። መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። ሰው ሁሉ ምስጋናውን ሲያስተጋባ ምድርም አበቀለች የአደይ አበባ።
የተወደዳችሁ አድማጮቻችን ግጥሙንም ዝማሪውንም አድምጠን ተመለስን። ግጥሙን ላቀረበልን ለወንድማችን ዛማኑኤልና ዝማሪውን ለዘመሩልን ለሰንበት ትምህርት ቤቱ መዘምራን ዝማሬ መላእክት ያሰማልን ቃል ህይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን በአለመስቀል ምክንያት በማድረግ ያዘጋጀንላችሁን ዝግጅት በመከታተል ላይ ስለሆናችሁ በሉል እግዚአብሔር ስም ምስጋናችንን እናቀርባለን። የድምጸ ተዋህዶ የሬዲዮ መርሃ ግብራችን ከመደበኛ የቴሌቪዥን ገጽ በተጨማሪ በዩቲዩብ ቻናላችን አማካኝነት ልትከታተሉ ትችላላችሁ። እንግዲህ ቀሲስ የተመደበልን የአየር ሰዓት እየተጠናቀቀ ስለሆነ በቀረን ጊዜ መስቀል ለቤተክርስቲያናችን ወይንም ለክርስቲያኖች ምንድነው እንዴትስ ሊከበር ይገባል በሚለው ጥያቄ ላይ ምላሽ ቢሰጡ። እሺ አመሰግናለሁ እህቴ ሜሮን። እንግዲህ መስቀል ለቤተክርስቲያን ወይም ለክርስቲያኖች ምንድነው ስንል ህይወት ነው። ሞት የጠፋበት ህይወት ማለት ነው። ሞት ውርደት፣ ጉስቁልና በሰው ልጆች ላይ ተፈርዶ ይኖር ነበር። አዳም ገብሩ ለዲያብሎስ ወሔዋን አመቱ ለዲያብሎስ የሚል የዛ ጽፈት የገዛ ወላጅ እናታችንና አባታችን አዳምና ሔዋን በፈቃዳቸው አገዛዝ ይቀልልናል ብለው ባርነት ይቀርልናል ብለው ጽፈው ለጠላት ዲያብሎስ ሰጥተዋል። ይህንን የዳ ጽፈት ከተቀበለ በኋላ አገዛዙን ከማላላት ወይም ከመቀነስ ይልቅ አገዛዝ አጽንቶባቸዋል። በመከራ እንዲኖሩ አድርጓቸዋል። በብዙ ስቃይ እንዲኖሩ አድርጓቸዋል። በሞት እንኳ ሲሄዱ ስጋቸውን በመቃብር ነፍሳቸውን በሲኦል ተቆራይንቶ በእግራጋን ሲጠቀጥቃቸው ኖሯል ዲያብሎስ ማለት ነው። እንግዲህ የሰው ባህሪው ጎስቋላ ሆነ። የማይሞተው ሰው እንዳይሞት ሆኖ የተፈጠረው ሰው መዋቲ ሆነ። ህማም እንዳይስማማው የማይታመም የነበረው ሰውነት ታማሚ ሆነ፣ ደካማ ሆነ። የሚገዙለት የነበሩ እንስሳ ዘቤት እንስሳ ዘገዳ ምንላቸው ሁሉ አመጹበት እና ሁሉ የሚያሳድደው ሆነ። ስለዚህ ክብሩን ያጣ በህይወት ላይ ሞት የነገሰበት የሰው ልጅ በዚህ ሲሰቃይ ኖሮ መድኃኒዓለም ኢየሱስ ክርስቶስ ዙፋኑ ባደረገው በመስቀል አማካይነት የሰው ልጅ ይቆራኝ የነበረው ይቃወም የነበረውን ጠላትን ቀጥቅጦታል። ቅዱስ ጳውሎስ በቆላሲስ መልእክቱ ላይ እንዳስተማረን እንደገለጸልን ማለት ነው ይቃወመን የነበረውን የዕዳ ጽፈታችንን እንዲሁም ደግሞ ጠላታችንን በመስቀሉ ጠርቆ ከመንገዳችን አስወገደው ብሎ ተናግሯል። ስለዚህ መስቀል ለቤተክርስቲያን ወይም ለክርስቲያኖች ህይወት ነው ማለት ነው። ከሁሉ በላይ ህይወት ነው። እንዲሁ ክብር ነው። ክብራቸው የተመለሰበት ነው ማለት ነው። የክርስቲያኖች ክብር ወይም የሰው ልጆች ክብር የተመለሰው በመስቀል አማካይነት በተገኘ ድህነት ነው። መድኃኒታችን በዚህ ዓለም ላይ ሊሰራ አቅዶት ወዶት ፈቅዶት የመጣውን ስራ ሁሉ ከሰራ በኋላ በመስቀል ላይ ሆኖ ወይቤ የተፈጸመ ሁሉ ልሰራው ያቀድኩትን የወሰንኩትን ፈጸምኩ ሁሉ ተፈጸመ ብሎ ተናግሯል። ስለዚህ በዚህ በፈጸመው ድህነት ወይም ካሳ ክብራችን ተመልሶልናል ማለት ነው። ባርነቱ ቀርቶ ልጅነትን አግኝተናል። የተዋረደው ማንነታችን አክብሮልናል ማለት ነው። ስለዚህ መስቀል ለኛ ክብራችን ነው። ለዚህ ነው ቅዱስ ጳውሎስ ክርስቶስ ለኔ ከተሰቀለበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ ተናግሯል። ስለዚህ መስቀል ክብራችን ነው፣ ትምክህታችን ነው፣ መመኪያችን ነው ማለት ነው። ቅዱስ ያሬድ በዚህ የተነሳ ነው መስቀል ቤዛችን ነው፣ መስቀል መዳኛችን ነው፣ መስቀል የነፍሳችን መዳኛ ነው ብሎ የተናገረ እና በትክክልም መስቀል ለክርስቲያኖች እንዲህና ከዚህም በላይ ነው። ስንፈራ ስንደነግጥ አማትበን ትምህርተ መስቀል ሰርተን መንፈሳችንን እናረጋጋበታለን፣ ጠላቶቻችንን እናርቅበታለን፣ እናሽበታለን፣ ኃይላቸውን እናደክምበታለን። መስቀል ነፃ የወጣንበት ክብራችን ነው። ባንዲራዋን ከፍ አድርጋ የምታውለበልብ ሀገር ከቅኝ ግዛት ነፃ ወጣ ነው፣ ከቅኝ ገዢዎቿ ተላቀ ነው።
እኛም ከቀኝ ገዢዎቻችን አጋንንት በቅዱስ መስቀል በተከፈለልን ካሳ ነፃ መውጣታችንን ለማብሰር በአንገታችን ላይ መስቀሉን እናስራለን። በአባቶቻችን በካህናት እጅ መስቀሉ ተይዞ እንባረክበታለን። የትኛውም ስርዓተ ቤተ ክርስቲያን የሚፈጸም በመስቀል አማካይነት ነው። ሁሉ ነገር በመስቀል ነው የሚፈጸም። ትምህርቱም፣ ጸሎቱም፣ ዝማሬውም ሁሉ ነገር ከልደት እስከ ፍትሐት ድረስ መስቀል አለ። ሰው መንፈሰ ልደትን ካግሚ ያገኝባት ከጥምቀት ዕለት አንስቶ ይችን ዓለም እስኪለይባት ጊዜ ድረስ ወይም ተለይቶ በአካለ ሥጋ ወደ መቃብር እስኪገባ እንኳን ፍትሐቱም ሽኝቱም በመስቀል አማካይነት ነው የሚመራውና መስቀል ለቤተ ክርስቲያን ወይም ለክርስቲያኖች ምንድን ነው ስንል እነዚህን ሁሉ ነገሮች ነው። እነዚህ ሁሉ ነገሮች ስንል ግን እነዚህ ብቻ ማለት አይደለም፣ ከእነዚህም በላይ ነው። ልንናገር የቻልነው ሰዓት የፈቀደልንን ያክል ነው። ምስጢር የተገለጠልንን ያክል ነው። ከዛም በላይ ነው መስቀል ማለት ነው። እና መስቀል ለክርስቲያኖች ወይም ለቤተ ክርስቲያን ምንድን ነው ስንል ይሄ ሁሉ ነገር ነው። ጌጥ ነው፣ ክብር ነው፣ ህይወት ነው፣ መድህን ነው ማለት ነው። እንግዲህ እንዴት ልናከብረው ይገባል ሲባል መስቀልን ማክበር ያለብን ተገቢውን ክብር በመስጠት ነው። አንዳንድ ሰዎች ባልተገባ ቦታ ባልተገባ ሁኔታ መስቀልን ይዘው ይታያሉ። ለምሳሌ በዳንኪራ ቦታ ላይ፣ በዘፈን ቦታ ላይ በጣም ትልቅ የሆነ መስቀል አንገታቸው ላይ አስረው በዘፈን ላይ ያሳያሉ። ይሄ በእውነት ተገቢ አይደለም። ክብር ለሚገባ ሁሉ ክብርን ስጡ ብሎ ብርሃን ዓለም ቅዱስ ጳውሎስ የተናገረውን ልናስብ ይገባል። ይህንን የምትሰሙ ምእመናን ሁሉ መስቀልን እንዴት የት ማክበር እንዳለብን በምን ሁኔታ መጠቀም እንዳለብን መረዳትና መጠቀምም አለብን ለማለት ነው። እንግዲህ በአባቶቻችን እጅ ከተያዘው መስቀል አንስቶ በአንገታችን ላይ የምናስረው እንዲሁ በሰሜኑ የሀገራችን ክፍል በአብዛኛው ቦታ ላይ በአንገታቸው ላይ ይነቀሱታል መስቀልን፣ በእጃቸው ላይ ይነቀሱታል መስቀልን። ይሄ በመስቀል ላይ የተከፈለውን ዋጋ ለማስታወስ ሰውነታቸውን ሁሉ ለእግዚአብሔር ክብር አሳልፈው ሰጥተው መስቀል በእጆቻቸው ላይ ሳይቀር ይነቀሱታል፣ አንገታቸው ላይ ይነቀሱታል፣ ይጠበቁበታል። በእውነት መስቀልን አይቶ ጠላት መቆም አይችልም። ይሁንና ግን ባልተገባ ቦታ መስቀልን ከመዋል አእምሯችንን መለስ አድርገን አስተውለን መስቀልን እንዴት ማክበር እንዳለብን ልንረዳ ያስፈልጋል። እንግዲህ ክፉ ጊዜ ላይ እየደረስን ያለ ይመስላል። አንዳንድ የመስቀል ጠላቶች ደግሞ አሁን በጫማ ላይ መስቀልን እየቀረጹ ሰዎች በእግራቸው እንዲረግጡት ለማድረግ ሙከራ ያደርጋሉ። በእውነት ይህ ልቦና ይስጥልን ነው የምንለው። ጠላት ነው መስቀልን የሚጠላ። ጠላት ስንል ዲያብሎስ ማለት ነው። ለምን? በመስቀል ስለተቀጠቀጠ ማለት ነው። እና የመስቀል ጠላት የሆኑ ብዙ ሰዎች ይነሳሉ ብሎ ብርሃን ዓለም ቅዱስ ጳውሎስ እንደተናገረው የመስቀል ጠላቶች በዘመናችን ለመስቀል የማይስማማ ነገር እያደረጉ እያየን ነው። እንግዲህ ለእነርሱም ልቦና አይስጥልን። እኛ ክርስቲያኖች ግን መስቀልን በአግባቡ በተገቢ ሁኔታ አክብረን ልንጠቀምበት ይገባል ለማለት ነው። እግዚአብሔር ይስጥልኝ። አሜን። ቀሲስ ቃልዎትን ያሰማልን፣ በእድሜ በጤና ይጠብቅልን። አሜን። እንግዲህ ምእመናን ብዙ ነገርን እንዳወቅንበት ተስፋ አደርጋለሁኝ። እንግዲህ በዓሉንም የበረከት የሰላም የጤና ያድርግልን። አሜን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ በዓለ መስቀልን ምክንያት በማድረግ በአዲስ አበባ ሀገረ ስብከት በደብረ እንቁ ቅድስት ልደታ ለማርያም ቤተ ክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት ጋራ በመተባበር ያዘጋጀንላችሁ የድምፀ ተዋህዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን የአባቶቻችን ጸሎታቸው በረከት ረድኤታቸው ጥርጥር የሌለባት ንጽሕት ቅድስት ተዋህዶ ሃይማኖታቸው በእኛ ላይ ጸንታ ትኑር። ወስብሐት እግዚአብሔር። ቃሉን ያሰማልን። አሜን።